ሰላም ጤና ይስጥልኝ፣ እንደምን አላችሁ? እንዴት ናችሁ? እግዚአብሔር የተመሰገነ ይሁን፣ እኔ ደህና ነኝ። ዛሬ ስለ ዛሬዋ ቀን ሐምሌ አምስት ይቺ ቀን በሰሜን ጎንደር የትግራይ ነፃ አውጭ ቡድን ህወሓት አገዛዝ የግፍ ቀንበር ከብዷቸው መሸከም ከሚችሉት በላይ ስለሆነባቸው መብታቸውን በአደባባይ ወጥተው የተናገሩባት ዕለት ነች። እሰማለሁ አይደል? እሰማለሁ። ከተሰማሁ እሺ ንገሩኝ። የዛሬው ዕለት በሰሜን ጎንደር ለ25 ዓመታት ለነገሩ ከ40 ዓመት በላይ ነው። በሰሜን ጎንደር ላይ ህዝባዊ ወያኔ ሓርነት ትግራይ የጥፋት እጁን ከዘረጋ ከ40 ዓመት በላይ ነው። ይቺ የዛሬው ዕለት ወጣቶች የወደስተፊት ብሩህ ተስፋቸው ጨልሞባቸው የህወሓት ክፉ አገዛዝ ቀንበር ከብዷቸው መብታቸውን በአደባባይ የጠየቁበት ዕለት ነበረች። ግን ህዝባዊ ወያኔ ሓርነት ትግራይ መነሻውም ምክንያት የለውም፣ መድረሻውም ምክንያት የለውም። ቅናት በወለደው በጎንደር ስለ ጎንደር የተፈጥሮ ውብ መልክዓ ምድርና በጎንደር ያለው ታሪካዊ ቅርሶችና በጣም የቱሪስት መስህቦች የሆኑ ቦታዎች ስላሉ ከጣና ሐይቅ ጀምሮ በጠቅላላ በአማራው ክልል የሚገኙትን አንድም ወደ ራሱ ለማድረግ ካልሆነም ደግሞ ለማጥፋት አልሞ የተነሳበት ቅናት ስለወለደው ብቻ እንጂ አንድ አማራ ተሻግሮ ተከዜን ተሻግሮ በትግሬዎች ላይ በደል የፈጸመ የለም። ትግሬዎች ሲመጡ ተቀብሎ በማስተናገድ ለአመታት አብሮ የኖረ ህዝብ ነው እንጂ የትግሬ ጠላት አይደለም የጎንደር ህዝብ። ግን ቅናት ስለወለደው አብረው መጠቀም ሲችሉ ለትግራይ ብቻ ለማድረግ ተፈልጎ ጎንደሬን ማዳከም ካልሆነም ጨርሶ ማጥፋት በሚለው መርሃ ግብር ያለ በደል ያለ ኃጢአት ሰዎች ይገደላሉ። በዓለም ላይ ተፈጽሞ የማይታወቅ ሰብአዊ ወንጀል በድብቅ ይፈጸማል። ሲስተማቲክ የሆነ የዘር ማጥፋት በጎንደር ላይ ይካሄዳል። ሌላው አካባቢ የሚደረገው ጭቆና፣ ግድያ ከጥቅም ጋር በተያያዘ ነው። ጎንደሬዎች የሚገደሉት ያለ ምክንያት ነው። ጎንደሬዎች የህዝባዊ ወያኔ ሓርነትን ስልጣን ከመጀመሪያውም ጀምሮ አትገዛንም ብለው አልተቃወሙትም ነበር። እንደ ወገን ነበር የቆጠሩት። መንገድ ከፍተው ነው ያሳለፉት። ግን የትግራይ ነፃ አውጭ ያለ ምክንያት ጎንደሬን በመግደል ለአመታት የዘለቀ ግፍና መከራ ፈጽሟል። የሰው ልጅ ይሰወራል? ለምን እንደሚገደል እንኳን ምክንያቱን በማያውቁ ሰዎች ይደበደባሉ፣ አካላቸው ይጎላል፣ ሀብት ንብረታቸው ይዘረፋል። የገጠር ቆፍጣና ገበሬዎች እንደ ቤት ሳር እየተመዘዙ አልቀዋል። አሁን ከዚህ ቀደም ብዬ የተለያዩ ቪዲዮዎችን ስለ ሰሜን ተራራ የተለያዩ ቪዲዮዎችን ከዩቲዩብ እየለቀምኩ ሼር ሳደርግ ነበር። ያለ ምክንያት አይደለም። ልብ ብላችሁ እነዚህን ሼር ያደረኳቸውን ቪዲዮ ተመልከቱ። በጣም በጣም ቀልብ የሚስብ ነው። ብዙዎቻችን አናውቅም፣ በሰሜን ጎንደር በተለይ በሰሜን ተራሮች ምን እንዳለ አናውቅም። ሰሜን ተራሮች ብዙ ታሪካዊ ሰዎችን የመነሻቸው ከዛ ነው። ይህ ሁሉ አይነገርም፣ ነውር ነው። አገር ጎብኚዎች ሲሄዱ ይህ ሁሉ አይነገርም። የእቴጌ ጣይቱ አያት ቅድመ አያቶቻቸው ከዛ ተራራ ከሰሜን ተራሮች እንደነበሩ አይነገርም ለትውልድ። ደጃች ውቤ ኃይለማርያም
ብጡል ኃይለ ማርያም ወንድማማቾች ናቸው። ደጃችውቤ የአጼ ቴዎድሮስ ሚስት የእቴጌ ጥሩወርቅ አባት ናቸው። እኒህ ሰውዬ የእቴጌ ጣይቱ አጎት ናቸው፣ የአባታቸው ወንድም። በአንድ በኩላቸው እቴጌ ጣይቱ ወልቃይቴ ናቸው፣ በአንድ አያታቸው እና ከሰሜን ነው የሚመዘዙት። በኢትዮጵያ የተለያየ ህዝብን የመሩ ሀገርን ያስከበሩ ሀገር ትልቅ ሀገር እንድትኖር ካደረጉት ሰዎች አብዛኛዎቹ ትውልዳቸው ከዚህ በቪዲዮ ከምናየው ከሰሜን ተራራ ነው። በሰሜን ተራራ ውብ የሆነ ታሪክ አለ። በዛ አካባቢ የሚኖሩ ሙስሊሞችም አሉ። እነዚህ ሙስሊሞች በበየዳ በጃና ሞራ በሰሜን ተራራ የሚኖሩ ሙስሊሞች ተጨማሪ ስም አላቸው። የደጋጎቹ አገር ነው የሚባል የደጋጎቹ። እኔ የሌላውን አላውቅም እንጂ እኔ የማውቀውን ከበለሳ ከወገራ ወደ ደጋጎቹ እንሂድት ብለው ምርቃት ተቀብለን እንምጣ የሚሉ ሰዎች በልጅነት ያስታውሳለሁ። አሁን በአንደኛው ቪዲዮ ላይ እንደምታዩት ሙስሊሞቹን የምትለዩቸው ከራሳቸው ላይ ባለው ኩፍታ ነው የሚባል ከኛ በኩፍታቸው ነው እንጂ ሙስሊም መሆናቸውን የምናውቅ ማንኛውም በዛ አካባቢ ከሚኖረው አርሶ አደር ገበሬ አይለዩም እና በጣም የተከበሩ ናቸው ሙስሊሞቹ። በጣም በጣም በእምነታቸው የጸኑ ነው። ሙስሊም አይዋሽም፣ ሙስሊም አይሰርቅም፣ ሐሰትም አይናገርም ተብሎ በዚህ አይነት እንደ ምሳሌ ነው። እስላም ካበለ ቀኑ ዘነበለ ይባል ነበረ እና ተምሳሌቶቹ እነዚህ በሰሜን ተራሮች በራስ ዳሸን የሚኖሩ ሙስሊሞች ናቸው፣ ደጋጎች ተብለው የሚጠሩ። ይህን የማያውቅ የለም። ምናልባት ከደርግ በኋላ የተወለድን በተለይ የህዝባዊ ወያኔ ሓርነት ዘመን ትውልድ ጭራሽ ይህን ታሪክም መኖሩን የሚያውቅም አይመስለኝም። እቴጌ ጣይቱ ቤተሰቦቻቸው አካባቢያቸው የት እንደነበሩ የሚያውቅ የለም። በእርግጥ እቴጌ ጣይቱ እና ሌሎቹም በዚህ አካባቢ ወለዱ እንጂ ለዚህ አካባቢ ምንም አላደረጉም። በዘመነ ንግስነታቸው የሰሩትን ሁሉ ለኢትዮጵያ ህዝብ አስረክበው ነው። ለኢትዮጵያ ህዝብ የአዲስ አበባን ከተማ አዲስ አበባ አሉ እንጂ በአዲስ አበባ ዘመናዊነት ታላቅ ከተማ የኢትዮጵያ ማዕከል እንዲሆን ቢያደርጉም ከወገኖቻቸው ለማውረስ ከጎንደር ወስደው የሰሩትን ሆቴል አላስረከቡም። ለኢትዮጵያ ህዝብ ነው ንብረትነቱ የሆነው። ሌላውም ቢቀር ሰሞኑን እንዳሳየኋችሁ በኢየሩሳሌም የእቴጌ ጣይቱ ቤት በዘውድ ምስል በልዩ ጌጥ የተሰራ በ1903 የተመርቆ የተከፈተ ቤታቸው ለኢትዮጵያውያን ቅርስ ነው ጥለውት ይሄዱ። በኢየሩሳሌም በዓለም ላይ የኢየሩሳሌም ንብረት እንዲኖራት ኢትዮጵያን ካደረጉት እነዚህ የቀደሙት የኛዎቹ የአሁን ነፍጠኛ የሚባሉት የነሱ የሰሩልን ያስቀመጡልን ለሀገር ለወገን ጥለውልን የሄዱ ታሪክ ነው። አዎ እንግዲህ ተመልሼ ወደ ጎንደር ልውሰዳችሁ። ጎንደርን ለምን ህዝባዊ ወያኔ ሓርነት ለምን ጎንደርን ለምን አማራን በተለየ ሁኔታ ይቅርታ አድርጉልኝ። አብዛኛው የኩሩ ፖለቲካ እንደዚህ አይነት አባባል አማራ አልክ ተብዬ እኔ ደረጃው ዝቅ እንደምል አውቀዋለሁ። ግን ሀቅ ነው፣ መነገር አለበት። ሌላው የኢትዮጵያ ህዝብ ይደበደባል፣ ይገደላል፣ ይጨፈጨፋል። ምክንያት አለው። የትግራይ ብሎገሮችን ተመልከቱ። ለሌላው እንኳን መልስ ይሰጥ እያሉ ሲጮሁ ትሰማላችሁ። በጎንደር በኩል ያለው ግን አይደለም። በጎንደር ላይ ጥፋት የትግራይ ምሁራን የተሳተፉበት ነው፣ ያምኑበታል። ጎንደር መጥፋት እንዳለበትና ጎንደር ለትግራይ ነፃ ሀገር ለወደፊት ለምትመሰረተው ትግራይ መሬቱ ለግባትነት ስለሚፈለግ የጎንደሩን ሁኔታ በተለየ ስፔሻል ኬዝ ነው የሚታየው። ጎንደሬዎች የሚገደሉት ያለ ምክንያት ነው። እና ይቺ የዛሬዋ ዕለት የህወሓት አገዛዝ ቀንበሩ መሸከም
የጎንደር ህዝብ መሸከም ከሚችለው በላይ ሆኖበታል። ጎንደሬ ተገዛም አልተገዛም እሺ ዓለም እንቢ ዓለም ምን ጊዜ መገደሉ አይቀርም። ጎንደሬ መገደሉ አይቀርም። ጎንደሬ በህዝባዊ ወያኔ ሀርነት ትግራይ እንደባብ ነው የሚታየው። እንደባብ ተቀጥቅጦ መገደልና ዘሩ መጥፋት አለበት ጎንደሬ ከሆነ። ይህ ሀቅ ነው። ይህ ሀቅ ነው። ሌላኛው የሚገደለው ሀብቱን ለመዝረፍ መሬቱን ለመውረስ ነው። ጎንደር ግን ጨርሰው መጥፋት እንዳለባቸው ነው። መሬትም አስረክበው ይገደላሉ። ለ26 ዓመት ዝም ብለው እየተገዙ ይገደላሉ። ያለማቋረጥ እና በጎንደር ውስጥ ያለው ታሪክ ለጎንደሬዎች መገደል ምክንያት ነው። የሰሜን ተራሮች ትልቁ ምክንያት ነው። የሰሜን ተራሮች ተጠብቆ በዛ የሚኖሩ ህዝቦች እንዲደህዩ ተደርጓል። መንገድ አይሰራላቸውም፣ ትምህርት ቤት አይሰራላቸውም። እንዲደህዩ ግን ይደረጋል። እንዲደህዩ መሬታቸው ይከለላል። በብዛት የሚሰደዱት ያያችሁት በቪዲዮ ላይ የምትመለከቱት ውብ ገብስ አፍቃይ ድርቅ የሚባል አይቶት የማያውቅ ሀብታም የበግ አገር ነበር። የበጉ የፈረሱ አገር ነው። አሁን ያ ህዝብ ልጆቹ የ13 ዓመት ሴት ልጅ ወደ መተማ የምትኮበልለውና የምትሰደደው የሰሜን ገበሬ ነው። የሰሜኑ ገበሬ ያ የምናየው ውብ መልክዓ ምድር የአውሮፓውያንና የምዕራባውያን አገር መስህብ የሆነው የሰሜን ተራራ ነዋሪዎቹን እያጣ ነው። ይህ ያለ ምንም ምክንያት በቀጥታ ያለ ምንም ጦርነት በእጃቸው እንደሚያስገቡት ያምናሉ። የእነሱ ከባድ ብትራቸውን እያሳረፉት ያሉ ወገራ ላይ ነው። ሰሜንን ወደ ውስጥ አስገብተዋል። ከወዲሁ አንዳንድ ግለሰቦች በተለይ ግርማ ካሳ የሚባለው ባለፈው ዓመት አስታውሳለሁ፣ ዳባት ላይ ትራንስፎርም ወደ ትግራይ ልጫን እምቢ ብለው ባሉ ቀን የጻፈው እንትን እስካሁን በጣም ስናደድበት የምኖረው ጽሑፍ አለ። ከደባርቅ አለፍ ስትሉ ትግራይ ክፍለ ሀገር ትደርሳላችሁ ብሎ የጻፈበት ነው። ወያኔ ህዝባዊ ወያኔ ሀርነት ትግራይ በትምህርት ማስተማሪያ መጽሐፉ ላይ የሰሜን ተራሮች መቀሌ በጣገብ ይገኛሉ የሚል ነው። እና የሰሜን ተራሮችን ወደ ክልል አንድ የትግራይ ግዛት እንደሆኑ ይጽፍ ነበር፣ ግን ከደባርቅ ጀምሮ አላሉም ነበር። ይህ ግርማ ካሳ የሚባለው ግን ከደባርቅ ይጀምራል ወደ ትግራይ የሚከለለው። እንግዲህ ከደባርቅ በኋላ የዛሬማ፣ የድብ ባህር እንደዚህ ሁለት ወረዳዎች አሉ እስከ ተከዜ ለመድረስ። በጣም ሰፊ ቦታ ነው። በጣም ሰፊ ግዛት ነው። ያን አካባቢ ቢያንስ እስከ ዋልድባ ድረስ ያለውን በቁጥጥር ወረውታል። በወረራ የተያዘ ምድር ነው። ብዙ የተፈጥሮ ደኖች ተመንጥረዋል። ከትግራይ በተደራጁ ክሰል አክሳዮች የአርማደጋ ደን ተጨፍጭፏል። ለዘመናት የኖረ የተፈጥሮ ደን ወድሟል። በአርማደጋ ለስኳር በሚል አድባራት 18 አብያተ ክርስቲያናት ፈርሰዋል። የአርበኞች መቃብር ታርሷል። በዋልድባ ደናግላን ዘራቸው ተለይቶ በጅምላ እንዲደፈሩ ተደርገዋል። ድንግልናቸው ረክሷል። ዓለም ይቅር ብለው የመንኑበትን ምናኔ ዋጋ ቢስ ተደርገዋል። ይህ በየትኛውም ዓለም ተደርጎ የማይታወቅ የሱዳን መሐዲስት እንኳን ድርቡሽ በዚህ አይነት መልኩ እንደዚህ በሚያዋርድ መልኩ ሃይማኖትን አላዋረደም። በእርግጥ ካህናትን አርዷል፣ አብያተ ክርስቲያናትን አቃጥሏል። ግን ደናግል መነኮሳትን በእንደዚህ አይነት በ21ኛው ክፍለ ዘመን ያ የ18ኛው ክፍለ ዘመን በ21ኛው ክፍለ ዘመን ይህ ነገር ይታያል ብሎ ማንም አልጠበቀም። ግን በጎንደር ላይ ይህ ነገር ሆኗል። የጣና ሐይቅም ተያያዥ ነው። የጣና ሐይቅ በብዛት አብዛኛው ዳርቻ በጎንደር ነው የሚገኘው። ሰፊው የጣና ዳር ዙሪያ የሚያካብበው ጎንደር ነው። ጎንደር በጎንደር በኩል ነው ከፍተኛ ልማት ሊደረግ የሚችለው። ከደንቢያ ከሚባለው ሰፊ ለስላሳና ውብ መልክዓ ምድር ያለው መሬት ጋር ስለሚዋሰን በጎንደር በኩል በጣም በጣም የጣና ሐይቅ ምቹ ነው ለልማት። ከጎንደር በኩል የሚሄደው የርብ ወንዝም በዚህ በኩል ነው። የፎገራ ውሃ የሚሄደው በብዛት መጋቢ ውሃ የሚሄደው በዚህ በኩል ነው። በእርግጥ
በጎጃም በኩል የሚመጣው የጣና የአባይ ምንጩ በዛ ነው። ግን ይህ የሁለቱ የጎጃምና የጎንደር ለሁለቱ እጅግ አስፈላጊ የሆነ ሐይቅ ነበር። ስለ ሐይቁም ይሄው ምታዩት ሰው ሰራሽ አረምቼ መጥቶ በስድስት ዓመት ሐይቁን ለማድረግ የተደረገ ዘመቻ ነው። የጣና ሐይቅ በአረምቼ አይደለም የደረቀው። የጭስ አባይ ፏፏቴ እንደ ሰሜን አሜሪካ እንደ ዩናይትድ ስቴትስ እና እንደ ካናዳ መካከለ ያለው የናይግራ ፎል የሚባለው ልክ የሱ አይነት ጭስ አባይ የቱሪስቶች መስህብ ነበር። ያን እንዲደርቅ የተደረገው በህዝባዊ ወያኔ ሓርነት ትግራይ የስልጣን ዘመን ነው። የአባይን የጣናን ውሃ መንገዱን ተቀይሮ ወደ ሱዳን በአቋራጭ እንዲሄድ የተደረገበት ነው። ጎጃምን ዙሮ ይሄድ የነበረው አባይ በአቋራጭ ሱዳን እንዲገባ የተደረገው ጣናን በስተ ምዕራብ በኩል እንዲፈስ ተደረገ። የጣና ውሃ እንዲቀንስ የጣና ውሃ ሲቀንስ ጭስ አባይ ደረቀ። ጭስ አባይ ያነ ፏፏቴ አሁን በፖስት ካርድ የምናየው የለም። ጭስ አባይ የሚባለው ስሙ ነው እንጂ ምንድነው ብትሉ በአሁኑ ሰዓት አይገኝም። ይህ በነ መለስ ዜናዊ በመለስ ትእዛዝ አባይ ጣናን ለማድረግ ግልጽ የሆነ ጣናን ለማድረግ የተወሰደ ነው። በኢትዮጵያ የተፈጥሮ ደኖች የተፈጥሮ ሐይቆች በዚህ አይነት መልኩ ነው እንዲጠፉ የተደረጉት። የቀሩት ቢኖሩም ተበክለዋል። አሳ እንዳይመረት የአዋሳ ሐይቅ፣ የላንጋኖ፣ የሁሉም ሐይቆች በሙሉ ወንዞች በሙሉ በአዲስ አበባ ዙሪያ የሚገኙ ወንዞች በሙሉ እንዲበከሉ ተደርገዋል። ሰፋፊ ደኖች እንዲጠፉ ተደርጓል። ይህ ኢትዮጵያን ከማጥፋት አንዱ ዘመቻ ነው። ታሪኳን የተፈጥሮ ሀብቷን ለማጥፋት ነው። የሰሜን ተራሮች በዚህ በቪዲዮ ላይ የምታዩት የሰሜን ተራሮች በአሁኑ ሰዓት የሰሜን ፓርክ በንጉሱ ዘመን ጀምሮ ፓርኩ ይጠበቅ ነበር። ፓርኩ እኔ አስታውሳለሁ ልጁኜ ወረታ የሚባል ስሙን አሁን አላስታውስም። ማን ወረታው የሚባል ሰውዬ ያን ኃላፊነት ወስዶ የሰሜን ፓርክን ያስጠብቅ ነበር። ዋሊያዎችን የሚነካ ካለ ከሱ ሰውዬ ጋር ጥል የፈለገ እንደማለት ነበረ እና በጣም ይጠበቅ ነበር። የዛሬዋ ዕለት የህዝባዊ ወያኔ ሓርነት ትግራይ አገዛዝ ቀንበር የከበደው የጎንደር ህዝብ በአደባባይ ወጥቶ መብቱን የጠየቀበት ዕለት ህዝባዊ ወያኔ ሓርነት መልስ በጥይት የሰጠበት ቀን ነበር። መንስኤውን እናውቃለን። ያ የተለመደ ነው። አጋጣሚ ሆኖ በኮሎኔል ደመቀ ዘውዱ እጄን አልሰጥም ብሎ ራሱን መከላከል ስላደረገ ነው እንጂ ሌሎቹ ማንንም ሳይደርስላቸው በየቤታቸው እየታፈኑ ሚስቶቻቸው እንኳን የባላቸውን መሞት ሳያውቁ እስካሁን የተቀመጡ በርካታ የወልቃይት፣ የጠገዴ፣ የጃኖራ፣ የቆላ ወገራ ሰዎች አሉ። የመተማ፣ የቋራ በሌሊት ታፍነው ይሄዳሉ። የት እንደደረሱ ሳይታወቅ የቀሩ አሉ። ግን ጎንደር ላይ የጎንደር አስተዳደር የአማራ መስተዳደር መስረተናል ይባላል። ግን ከትግራይ የመጡ አፋይ ቡድን የወልቃይት የአማራነትን ጥያቄ ኮሚቴዎችን በሌሊት እየዞረ ሲያፍን የጎንደሩ ምስለኔ በአደን የሚባለው ምንም ስለዚህ መረጃ አልነበረውም። ሰዎች ሲታፈኑ ጎንደር ከተማ ላይ መረጃ የለውም። በአደን ማለት አማራን ጠምዝዞ እያሳረደ የኖረ ድርጅት ነው። ብሔረ አማራ ተብሎ በህዋት የተመሰረተ ከላዩ ላይ ነበረከ ስሞን አዲሱ ለገሰ፣ ካሳ ተክለ ብርሃን የሚመሩት እነ ዓለም ነው መኮንን የሚመሩት አማራ ሳይሆኑ
የሌላ ዘውግ ያዙ ሰዎች ለአማራው ምስለኔ ነው የተሰጠው እንደ ሌሎቹ በራሱ ቋንቋ የሚናገር የራሱ አካባቢ አይሾምለት ቢያንስ ቢያንስ እንኳን በኦሮሞ ዙሪያ የሚመደቡት የኦሮሞ ተወላጅ ናቸው አልፈው አልፈው በርግጥ ሰው ሰራቸው ኦሮሞዎች ናቸው እንደነ አባዱላ እነ ማነው ይሄ ዲማ ማነው ይሄ አዲስ አበባ ከንቲባ የሆነው ኩማ ደመክሳ እንደነዚህ የመሳሰሉት ሰው ሰራሽ ቢሆኑ ከዛ ከስር ያሉት በሙሉ ግን የኦሮሞ ተወላጅ ካድሬዎች ናቸው የኦሮሞ ተወላጅ ካድሬዎች ናቸው በአማራው ግን በመብራት ተፈልጎ ወሎ ላይ የሚመደበው ወሎ ትውልድ የሌለው ጎንደር ላይ የሚመደበው ጎንደር ትውልድ የሌለው መጤና ወሰንተኛ የሆኑት ተፈልገው በመብራት ነው እንደገና ለአይምሯቸው የማያድሩ በላብራቶሪ ተመክረው በማሰልጠኛ አይምሯቸው የደነዘዘ ምንም ማድረግ የማይችሉ ቸክም ከበደ የማይሉ አጋዘሶች ናቸው ልክ ጀርባቸው ተልጦ ከጥቅም ውጪ ሲሆኑ ለጅብ እስከሚጣሉ ድረስ ያገለግላሉ ተብለ ነው እያንዳንዱ የባዕድን ባለስልጣን ከበስተጀርባው በርካታ ወንጀል አለ ወንድሙን አሳርዶ ወገኑን አስወርሶ አስደብድቦ አሳስሮ ነው ለዚህ ህምነት የሚበቃው እንጂ ማንም ከተራ ካድርነት ከኮር አባልነት ከፍ ያለ ደረጃ የሚሰጠው ለህዋት በማገልገሉ አባቱን ያስገደለው ሁሉ ነበር አባቱን አስገድሎ ስልጣን የሚሰጠው እንደነዚህ የመሳሰሉት ይሄው መልከ ጎቬነን የገደለው የራሱ ወገን ነው በዚህ አይነት መልኩ ለጥቅም ያ የሚያድሩ ህሊና ቢሶች በርካታ ናቸው ይሄው አሁን በሚኖርበት ዓለምን በውጪው ዓለም እኛነን ሰላም ነስተውን እንዳንደራጅ በአንድ ላይ ሁነን ለሀገራችን በአንድ ላይ እንዳንቆም ግማሾቹ አንዴ እንዲህ ነይ አንዴ እንዲህ ነይ ይላሉ ከእውነት የራቀ ማንነታቸውን ደብቀው ይሄ ነገር መሳዩን ሁሉም አማራ ባለበት አማራ በሚኖርበት አካባቢ በሙሉ የህዋት እጆች አሉ አማራ የትም ቦታ በስደትም ሆኖ በሰላም እንዳይኖር እየተደረገ ነው ያሳዝናል በጣም ነው የሚያሳዝነው ቢያንስ የኢትዮጵያ ህዝብ ጎንደር ላይ እየተካሄደ ያለውን የዘር ጭፍጨፋ ጎንደር ላይ እየተካሄደ ያለውን አንድ አመት የዘለቀ የጦርነት አዋጅ ቢያንስ እንኳን አደባባይ ወጥተን ለዚህ ህዝብ አለነልህ ብለን ድምጽ ልንሰጠው ይገባል ባለፈው ሙሉነ ሲናገር ተናግሮታል ሰምታችኋል አረብ ሀገር በወገኖቻችን ላይ የሆነ ነገር ተሰማ ሲባል ሁሉ አደባባይ ወጥቶ እንባ ነው የተራጨው ጎንደር ላይ ግን አንድ አመት የዘለቀ ወታደራዊ አገዛዝ በየቀኑ ጀግኖቻችን እየወደቁ እንደ ተራ ነገር እንዲያውም በሰበር ዜና ጀግናው እንዲያደረገ ልክ የጎንደር ሰው ጥል ፈልጎና ጦርነት ፈልጎ የገባ ይመስል ጎንደሬዎች ዘመች ጦርነት የታወጀባቸው በቤታቸው መሳሪያ አምጡ ነው የተባሉት ጎንደር ላይ መሳሪያ አውርድ ብሎ መንጠቅ ገበሬው ማለት በሚስቱና በመሳሪያው ባገሩ በሶስቱ ነገር መደራደር ማውቅ ያገሬ ህዝብ ልክ እንደ ከተማው ሰው በጥፊ ተመትቶና በየስር ቤቱ እየተማገደ ሱሪን ቀበቶን ፍታ እንደሚባለው እንደዛ አይደለም ይሄ ከኢትዮጵያዊነት ኦሪጅናል ኢትዮጵያዊነት ያለው ባገር ቤት ነው ከተማ ያለውና ሀገር ቤት ያለው ሰው አንድ አይነት መንፈስ የለው በጣም መዋረድን በጣም መስሎ ማደርን የሚጠየፍ ህዝብ ነው በእምነቱ ማሽ ነው በአመነው ይሞታል እና ይህን ህዝብ ነው ለማዋረድ መሳሪያውን ለመንጠቅ አንድ አመት የፈጀ ዘመቻ እየተካሄደበት እኛ ግን ኢትዮጵያውያን የጎንደር ብቻ ችግር አድርገነው እስካሁን የሚሰሙ ድምጾችም የሉም እንዲያውም ከሚገርማችሁ ጎንደር አትበል እየተባልኩ ምሰደበው በውስጥ መስመር እኔ ነኝ የማውቀው በማን እንደምሰደብ አውቀዋለሁ ለምን አማራ በል እየተባልኩኝ በጎንደር እንደዚህ ሆነ ብለስትል ጎንደር አልክ ተብለ ተሰደባለህ ለምን አማራ በል ህዋት ባወጣው ስም አማራ ብለ ተናገር በአስታውሳለሁ በሙሴ ባምብ እና ዳንሻ አካባቢ
የሆነ ሰዎች ተገለው ነበር ስለነሱ እንደዚህ ቦታውን ስንጠቅሽ ተናገርክ አማራ ብለህ በአማራ ክልል 3 ሞት 3 ሰው ሞተ ይላል አማራ ክልል የትኛው ነው ሰሜን ሸዋ ጎጃም ወሎ ወይስ ማን ብዬ ልጥቀስ ብዬ ይህን አይነት መልስ ለመስጠት ራሱ ዝም እንዳትሉት በጣም አስቸጋሪ ነው እንዴት ዝም ትላለህ በጣም ያናዳል ህዋት ከሚሰራው ህዋት ከሚገለው ከሚያስረው በላይ እኔ በጣም ያናድደኛል ከሁሉም በላይ የሚያናድደኝ ህብረተሰቡ ይህን ነገር እያየ ቸላ እንደቀላል ነገር በጣም ነው የሚያበላሹብን በጣም ነው የሚያበላሹብን አሁን ቀስ በቀስ እኔ በምኖረው አካባቢ ቀስ በቀስ በአንድ ሁነን እንዳንቆም ተደርገናል በአንድ ሁነን እንዳንቆም እኛ በጠላታችን አንድ ነው ብለን በአንድ እንዳንቆም ተደርገናል በአጭሩ ህዝብን ጥርተህ ለተቃውሞ ሆነ ለምን ማምጣት አይቻልም በየመንደሩ በጣም ከፍተኛ ስራ ተሰርቷል በጣም ከፍተኛ ስራ ተሰርቷል ሲሰሩ የነበሩ ድርጅቶች በሙሉ ምንም ነገር እንዳይሰሩ ተደርገዋል ግን ይሄን ነገር ያወቅን እንዳላወቅን ዝም ብለን አልፈዋለን ሽባ እየተደረግነ መሆኑን ግን የተረዳ ሰው ያለ አይመስለኝም በተለይ እዚህ አካባቢ በጣም ሽባ ተደርገናል ምንም ነገር መስራት እንዳንችል ተደርገናል ባጭሩ ለምን ሰው አሁን የተሳሳተ ነገር ነው የሚሰማው ያነኛው ጸረ አማራ ነው ይሄኛው ጸረ አማራ ነው ያነኛው እንዲ ነው ይሄኛው እንዲ ነው አለቀ ሞተ ታዲያ ማንኛውን እንደግፍ ስለዚህ ያለው አማራጭ ህዝቡ ለኢሳት ገንዘብ አታውጡ ለዚህኛው ገንዘብ አታውጡ ይሄኛው እንዲ ነው ያነኛው ደግሞ እንትን ነው ሁሉም ጸረ አማራ ነው እሺ ማን ነው እሺ ያ አማራን ወክሎ ለአማራ ምንስ እናድርግለት ብሎ እስኪ አጀንዳውን አቀርቦ ህብረተሰቡን ሰብስቦ አወያይቶ ለምን አንድ ላይ እንድንቆም አይደረግም በጣም በጣም የሚያሳዝነው ይህ የአማራ ህዝብ የሚባለው የአማራ ህዝብ የሚባለው ሳለው ደሃ ነው ምሁራን ከምንም ከማንም በላይ ምሁራን ያሉበት ማህበረሰብ ነው እነዚህ ምሁራን ደግሞ አንድም የኩሩ ፖለቲከኞች ናቸው ወይም በቃ ፖለቲካ የሚባል እርም ያርግብን ብለው የተው ናቸው ራሳቸው እነሱ ደብቀው በዚህ በህዝባዊ ወያኔ ሀርነት ትግራይ አገዛዝ ዘመን ተወልደው ያደጉና የህዋትን ስርዓተ ትምህርት የተማሩ እነሱ ናቸው ዛሬ የኢትዮጵያዊነት ባህል ወግ በቆደለው መልኩ እየተሰደብን ያለ በእነሱ ነው ይህንን እንኳን ለምን ብሎ ለምን እንደዚህ አይነት ብልግና ይህ ህዋታውያን ነው የኢትዮጵያዊ ባህላችን አይደለም ትልቅ ሰው መከበር አለበት እንደዚህ አይነት ነገር ለምን በዚህ በአማራ ህዝብ ስም ትነግዳላችሁ ብሎ ወደፊት መጥቶ ስለ አማራው ህዝብ የሚወያይ የአማራ ምሁራን ልሂቅ ተቀምጦ ዛሬ ሌሎች ገብተው እኛንን አማራን ምን ወክል ብለው ሲጫወቱብን ዝም ብሎ ማየት በጣም ያሳዝናል እንደዚህ አይነት ሞራልም መማር ማለት እንደዚህ አይነት ሞራል ከሆነ ሳይማሩት ቢቀር ይሻላል የተማረ ሰው ያልተማረውን ህዝብ መርቶ ለሀገሩ ከፍተኛ ጥረት አድርጎ ሀገሩን መለወጥ ሲችል ነው የመማር ትርጉሙ አንዲት ሀገር ሳይኖራት አስተምራ ወደ ባይድ ሀገር ሂዶ ተደብቆ መኖር የሰው ልጅ ፍጹም ባህሪ አይደለም የሰው ልጅ ባህሪ አይደለም አያት ቅድመ አያቶቻችን ሳይማሩ የወደስተፊቷን ኢትዮጵያ ያስቡ ነበር ያልሙ ነበር ለወደስተፊቷ ኢትዮጵያ ብለው እንቅልፍ አልባ ያድሩ ነበር በአሁኑ ሰዓት ግን የተማረ የሚባል ማህበረሰብ ባለበት ሰዓት ግን እንዲያውም ዘረኝነት ከፋፋይነት ምቀኝነት አንድ ሆኖ መሪ መፍጠር የማይችል ስርዓት በትምርት የተገኘ ነው ከኢትዮጵያዊነት አፈናጥሮ የጣለን ይህ ትምርት የሚባለው የተማረ ማህበረሰብ ከመጣ በኋላ ነው የኢትዮጵያዊነት ባህል ወግ አትንኩይ ባይነት ሙቶ የተቀበረው ለዚህ ነው ለዚህ ደግሞ የአማራው ምሁራን ከፍተኛውን ድርሻ ይችላል ደቡብ ሱዳኖች ለነጻነታቸው ሲዋጉ ምሁራን ነበር የመሩት ከተለያየ ዓለም በሰለጠነ ዓለም ተምረው ዶክተሮች ኢንጂነሮች ሳይንቲስቶች
ጠበቃዎች እነሱ ነበር ጫካ የገቡት። ስለዚህ ደግሞ መረጃው ከፈለጋችሁ አሰልጣኞቹ ኢትዮጵያውያን ስለነበሩ የደቡብ ሱዳንን የነጻነት ትግል እንደ አርማ ልንጠቀምበት ይገባል። ያሁኑ በአንደኛው ክፍለ ዘመን ሽምቁጃ አውሮፓ ተቀምጦ ከስክሪን በስተጀርባ ተደብቆ እነሱ እንደሚመሩ ተደርጎ እየተወራ ነው። ይሄ ነው እንግዲህ። በመጀመሪያ ደረጃ አንድ ሽምቁጃ ስርዓት ሊኖረው ይገባል። ትግሉን የሚጎዳ ከሆነ ብዙ ነገር አለው። ሁሉም ሰው አንድ አይነት አያስብም። ግን ያንድ ሰው ስተት ለድርጅቱ ውድቀት ስለሆነ ያ ነገር ከጦርነትና ከሌላ ትግል ጥላትን ከመታገል ባሻገር ራስንም እየዞሩ ማየት ነው። በተለይ ከመካከል አንጃ ፈጣሪና እንደዚህ ትግልን የሚጎዳው ግለሰቦችን በቀላሉ ማየት የለብንም። ከዋናው ጥላት የበለጠ የሚጎዱት ከስር ሆነው ከመካከል ሆነው የአንጃ እየፈጠሩና የሚያበላሹ ከሆኑ የትም አይደርስም። ተጀምሮ ይቀራል። ይሄ በዚህ አይነት ባለንበት ቁመን እንቀራለን እንጂ ነጻነት የሚባለውን አናይም። በርግጥ በስደተ ዓለም ሆኖ ምንም ለውጥ የሚያመጣ ሰው አይኖርም። በርግጥ እንትን አለው ድጋፍ ሰጭነትና ጫና መፍጠር አለ ዲፕሎማቱ የዲፕሎማሲውን ጉዳይ። ይሄ በውጭ ዓለም የሚኖረው ለሀገሩ ብዙ አስተዋጽኦ ማድረግ ይችላል። ግን ከቦታው ላይ መከራና ችግሩ ረሃቡ ጥማቱ መታሰሩ መገደሉ መደብደቡ አካል መጉደሉ ያስመረረው ሀብት ንብረት መዘረፉ ያስመረረው ሰው የግድ አንድ ቀን በቃህ እንደሚለው ግልጽ ነው። ይህን ህዝብ ያለ መንግስት 26 አመት በመከራና በጻር ላይ ነው የሚኖረው። የሰሞኑ የአዲስ አበባ ሁኔታ በጣም ነው የሚያሳዝነው። እንትን ካላችሁኝ ትንሽ አጠራርጌ የቪኦኤ ዘገበው ነበርና ምናልባት በጣም ያማል። ይህ የቀን ግብር የሚባል በደሃው ላይ የተጣለ አንዲት እናት በቀን 300 ዳቦ ነው የምትሸጠው። አዲስ አበባ ከምትሸጠው ከአንድ ጥግ ቦታ ሆና ሌሎች መጋገሪያ ይላት ማትጋግርም ሰዎች ጋግረው አምጥተው የሚሰጧት በቀን 300 ዳቦ ነው። ያን 300 ዳቦ ሽጣ ለሷ ገቢ ያላት 45 ብር ነው። 45 ብር ደግሞ አንድ እንጀራ አንድ ምግብ አይሆንም። በዚች አይነት ነው እንግዲህ ተጨማሪ ያላት ተቀናሽ ያላት የቀን ገቢዋ 45 ብር ሆኖ ይያለ የቀን ገቢዋ 1000 ምናምን እንድትከፍል ተወሰነባት። አሁን ይሄ ምንድነው የሚባለው? እቺ ሴትዮ ቢያንስ ልጅ ይኖራታል፣ የቤት ክራይ ይኖራታል፣ ሌላም ወጪ ሊኖራት ይችላል። ይሄ ብቻ በቂ አይደለም። ከግፍ ላይ ከእንቅርት ላይ ጀሮ ደግፍን የሚባለው ተመልከቱት። ይህን አይነት ማአት እስኪ እናንተ ብትሆኑ ይህ አይነት ማአት ቢደርስባችሁ ምንድነው ማድረግ የምትችሉት? እስኪ ከዋናው ከባለቤቷ ልስማ። ይሰማ ከሆነ ንገሩ። ትንሽ ኮምፒውተር ስለተበላሸ ድምጹ ጥራት የለው።
ልብ በሉ ልብ በሉ እሷ የቀን ገቢ ምታገኛ 45 ብር ነው ግን የመጣላት ምንድነው 2000 ብር ነው ይሄ ምንድነው የሚባለው ከነነሷ መሬት ጭሮ መቅበር ጉድጓድ ጭሮ መቅበር ማለት ነው የሰው ልጅ ባገሩ በዚህ አይነት መልኩ በዚህ አይነት መልኩ እናንተ ብትሆኑ ምን ማድረግ አለባችሁ ምን ማድረግ አለባችሁ ይሄ ነገር ይሄ ነገር ያንድና የሁለት ሰው ችግር ነው ተብሎ እነዚህ ሰዎች እኮ ቢያንስ እንኳን የዜግነት መብት ባይኖራቸው የትም ሀገር የሚምጡ ሰው በመሆናቸው አዎ ያው ዜግነት እንዴ ነው ሀገርም እንድች ነች ሰው ባገሩ አዎ እኛ ጎንደሬዎች ለትግራይ የምንከፍለው ዳ ያልተበደርነው ዳ ነው የምንከፍለው ካያት ከአባት ያልተረከብነው ዳ እየከፈልን ነው የሰው ግብር ነው የምንከፍለው ጎንደሬዎች ወንዶች ብቻ አይደሉም የምንቀጣው ወንዶች ብቻ አይደለም የምንገደለው ሴቶች እህቶቻችንም ናቸው እየሰማችሁ ነው ዛሬ በማህበራዊ ሚዲያ የምታዩት ስለ ንግስት ይርጋ አሳዛኝ ግፍ በማህበራዊ ሚዲያ እንደሰማችሁት ምንም አልሰራችም መብቷን በአደባባይ በመጠየቋ አማራነት አሸባሪነት አይደለም ጎንደሬነት አሸባሪነት አይደለም ኢቲቪ የሚባለው የጎንደርን ህዝብ በሙሉ አሸባሪ ሲል በሬ ወለድ ዜና ነው ለበሬ ወለድ የሚል ዜና ነው ብላ ጎንደሬ አሸባሪ አይደለም ብላ በአደባባይ የተናገረችው ነው እሱ ነው ወንጀል ሆኖ ወደ ማይከላዊ ቤተሰቦቿ ከማያዩትና ዘመድ ከማይጠይቃት ተወስዳ እውነት ለመናገር በአዲስ አበባ ከፍተኛ ሰቆቃ የሚደረስባቸው በማይከላዊ አብዛኛዎቹ ከጎንደር ተይዞ ሄዱ ናቸው። ይሄ ነው እኔ የሰው መብት ወክዬ ከእህታችን ማዋየሽ ዓለሙ እኔ እንደሚመስለኝ ነው እሷ ባትልም እሷ በኢትዮጵያዊነቷ ነው ያ ሁሉ መከራ ስቃይ ተቀበለች።
እኔ ግን የራሴ ግምት አለኝ። ማዋይሽ ጎንደሬ ነች። እሷን ማስረው ቤተሰቦቿ ሁሉ እንዲበተኑ ተደርገዋል። አዲስ አበባ ያሉት ቤተሰቦቿ ብቻ አይደለም የተበተኑት፣ ጎንደርም ድረስ ዘር ቆጥረው በቤተሰቦቿ በማዋይሽ ቤተሰቦች ላይ ከፍተኛ በደል ተፈጽሟል። አባይ ዘውዱ ታች አርማጭሆ አብራጅራ የሚባለው ነው ወረዳ ነው። ይሄ አሁን የመጣ ስም ስለሆነ አላውቀውም። ይሄ የህዝባዊ ወያኔ ሀርነት ክልል ዞን ምናምን የሚባለውን ነገር መጠቀምን ያልፈልግም። ታች አርማጭሆ ነው ተወልዶ ያደገው። እንደ ወገኖቹ እንደ ዘመዶቹ መሳሪያውን አንግቶ ክንዴን ሳልንተራስ ማለት ይችል ነበር። ትምህርት ተምሮ በሰለጠነ መልኩ አገርና ወገኑን ሊያገለግል በዲግሪ ደረጃ የተመረቀ ነበር። ግን የመንግስት ስራ ተቀጥሮ ለመስራት አልቻለም። ለመንግስት ስራ ሊሰራት ጀምሮ ነበር፣ ሊሰራ አልቻለም። በሚፈጸምበት አድሎ እናንተን ሰቆቃ ስራውን ትቶ በግል መስተዳደር ጀመረ። መብቴን አስከብራለሁ ብሎ በሰላማዊ መልኩ የህዋትን ህግ አምኖ ወደ ሰላማዊ ትግል ገብቶ ስራውን ጀምሮ ነበር። በአካባቢው የሚፈጸሙትን ወንጀሎች ስለነሱ ድምጽ ያሰማ ነበር። እኔም ከሱ ያየሁኝ በአርማጭሆ በኩል የሚፈጸሙትን ድብደባ፣ ግድያ፣ አፈና ሁሉ እሰማ ነበር። እሱን ከአርማጭሆ ይዘው ማዕከላዊ ካስገቡት በኋላ የአባይ ዘውዱ ድምጽ በዚህ አይነት መልኩ ድምጹ እንዲጠፋ ተደረገ። አባይ ዘውዱ ወደ ማዕከላዊ ተወስዶ የደረሰበትና ድብደባ የአካል ጉዳት የጤና መታወክ ደርሶበት በሞትና በህይወት ላይ ነው የሚገኘው። ወጣቱ ገና እድገቱን ያልጨረሰ አግባው ሰጠኝ፣ አንጋው ተገኘ፣ ሌሎቹም አሁን ስማቸውን ዝርዝር የማልቆጥራቸው ጎንደሬዎች ከ14 ዓመት ያልሞላቸው ወጣቶች ሳይቀር ተይዘው ወደ ማዕከላዊ አዲስ አበባ የተወሰዱ ናቸው። እና ይህ ማዕከላዊ ማለት እኛ ከማንም በላይ እናውቀዋለን። ይችን ቀን አልሞት ባይ ተጋዳይ ሆነው ለጋራ መብትና ለጋራ ነፃነት ብለው የተዋደቁት ጀግኖች ወንድሞቻችን የነሱ መታሰቢያ ሆና ዘላለም ትኖራለች። ብዙ ታሪክ አለ የሚጻፍ ይወድ ለወደስተፊቱ። ህዝባዊ ወያኔ ሀርነት ትግራይ እኛን ሲደበድበን በብሔሩ እየተመካ ነው። ሁሉም የሚደበደቡት በሙሉ እኛ እንዲነን ትግሬዎች እንዲነን እያሉ ነው። የሚጠቀሙበት ቋንቋ ትግርኛ ነው። የሰራን የሚሉት ደግሞ ለትግራይ ህዝብ ነው። እና ይህ ነገር አሁን እንደ ቀልድ ይመስላል። የጀርመን ናዚዎች የሚደፈሩና ኃይላቸው የሚሰበር አልመሰላቸውም ነበር። ጀርመኖች ራሳቸውን ከማንም በላይ ያደርጉ ነበር። ግን ሂትለር ገና በህይወት እያለ የሚገባበት ቀዳዳ ነው የጠፋበት። ያለው አማራጭ ራሱን አቃጥሎና አንዶ ነው የሞተ። እና የዛሬ ኃያላን ነገ ኃይል የእግዚአብሔር ነው። ይህ እናንተ ያዛችሁት መሳሪያ በጎንደሬዎች እጅም ሊገባ ይችላል። እና የትግራይ ህዝብ አሁን ለሚፈሰው ደም ሁሉ፣ ለሚጠፋው ህይወት በሙሉ ካሳውን መጠየቅ አይቀርም። የሰው ልጅ ሰው ነውና የወደቀው ከብት አይደለም። መጠየቅ አይቀርም ሰው በሰራው ጥፋት። ጀርመኖች ገንዘብ ብቻ አይደለም የከፈሉት ላጠፉት ጥፋት፣ በጣም ከፍተኛ ዋጋ ከፍለዋል። ሴቶቻቸው በአደባባይ ተደፍረዋል። በጋራ የቃል ኪዳኑ ጦር በበርሊንና ቦን ሲገባ ሴቶቻቸው ሁሉ ተደፍረዋል። ከማንም በላይ ተዋርደዋል ጀርመኖች። የትላንት ኃያላን ዛሬ
ያን ኃይል ሌላ እንትን ይጀምራል ጦርነት ማንንም አይፈልግም ግን እንዲህ ሲብስ ግን ጦርነት ጽድቅ ጦርነት እውነት የሚባለው እንደዚህ አይነት መከራና ስቃይ የግድ ወደ ጦርነት ያስገባል እና እውነተኛ ጦርነት እገል ሊገል የመጣና አልሞትም ብሎ የሚደረግ በሁለቱ መካከል ጦርነት እኩል አይደለም እኩል አይደለም በእኛ ላይ የሚፈጸመው ግፍ እኔ ስለመላው ኢትዮጵያ በመላው ኢትዮጵያ ስላለው አይደለም በመጀመሪያ ግን አሁን እኔ ከኢትዮጵያዊነት ባሻገር ስለ አማራ ስለ ጎንደሬው አሰብኩ ማለት ከኢትዮጵያዊነት ወጣው ማለት አይደለም አንዳንድ ሰዎች በደፈናው ስለ ጎንደር ስትናገር ከኢትዮጵያዊነት ደረጃ አወርደው ምታዩ ከሆነ አልተግባባንም ማለት ነው አልተግባባንም እስኪ እናንተ እሰውት ቤተሰቦቻችሁ ላይ ጦርነት ተከፍቶ ጧት ማታ የጥይት ጩኸት ያቃጨለ ሲወጡ ሲገቡ እየተገረፉና እየተደበደቡ እየተገደሉ ቤተሰቦቻችሁ እናንተ የምታወሩ ዝም በል አንተ ተው ባክ ቢሞቱ እነሱ ምንም አይደለም ዝም በል እልቅ ስለ አንድነት ጩህ ስለዚህ ምጮሃለሁ ስለ አንድነት ምጮሃለሁ አንድነቱ አጋሬ ነው ያንነት ኃይል አጋሬ ነው ግን እኔ ቤት ሲቃጠል እሪ ብለህ አንተ ሰው ካልጠራህ ማንም ሊሰማህ አይችልም ስለ ጎንደር አትናገር ስለዚህ ተናገርከና አንተ ዘረኛ ከኢትዮጵያ ውጭ ነህ የምትሉ ካላችሁ አልተግባባንም ይለፈን የናንተ ጥያቄ ይለፈኝ ይለፈይ ብያለሁ እኔ ከናንተ የተለየ ስሜት ይስማኛል ቢያንስ ቢያንስ የሚወድቁት ሰዎች የስጋ ዝምድናም ሊኖረኝ ይችላል ዋናው የጦርነቱ ማይከል እኔ ተወለድኩበት ያደኩበት አካባቢ ነው የጦርነት ማይከል የሆነው ስለዚህ ሁሌ ነው የምነግራችሁ እኔ ተወልጄ ያደኩበት አውራጃ አንድ ዞን ነው ወደ ትግራይ የተቀማ ነው አንድ ዞን የተወረረ ሰቲት ሁመራ ወልቃይት ጠገዴ የወገራ አውራጃ ነው እኔ ወገራ አውራጃ ነው ተወልጄ ያደኩት እኔ በራሴ ጊዜ በላቅማ አዳም ደርሼ ያየሁትን ታሪክ ዛሬ ከኋላ አዲስ ታሪክ መጥቶ ይሄ ነው እንበልና ይሄ ነው የሚለኝን እኔም ልቀበለው አልችልም የሰቲት ሁመራ ዋና ከተማ ካምባ ጊዮርጊስ ምክትል ወረዳ ሁና ስትሰራ አውቃለሁ ደርግስ ከመወርቅ ድረስ የሁመራ ከተማ የወገራ አውራጃ ምክትል ወረዳ ከተማ ነበረች ዛሬ ተረት ተረት ነው ጎንደሬን ከሁመራ ከተማ ማግኘት ከጎንደሬዎች የጸዳች ያቺ የጎንደሬዎች ከተማ የነበረች ሁመራ ዛሬ ከጎንደሬዎች የጸዳች የትግራይ ከተማ ነች ይህ የኔ አውራጃ የኔ ወረዳ ነው እኔ የተወለድኩበት ወረዳ ነው ወገራ ወረዳ የሰቲት ሁመራ ምክትል አስተዳደር ነበር የወገራ ወረዳ ምክትል አስተዳደር ኪንፋዝ ምክትል አስተዳደር በገላ ምክትል አስተዳደር አምባ ጊዮርጊስ ምክትል አስተዳደርና የሰቲት ሁመራ ምክትል አስተዳደር ነበር ያራቱ ምክትል ገዥዎች ከአምባ ጊዮርጊስ ነው ተሹመው የሚሄዱት ወልቃይት ለራሱ ወረዳ ነው ጠገዴም ለራሱ ወረዳ ነው ዳባትም ለራሱ የወገራ አውራጃ አራት ወረዳዎች ነበሩት የወገራ አውራጃ ከአራቱ ወረዳዎች ሁለቱ እና የወገራ ወረዳ የታች አርማጭሆ እስከ ሰቲት ሁመራ ያለው በሙሉ ትግራይ ሲገባ የትግራይ ምራባዊ ዞን ወይም የልማት ኮሪደር የሚባለው የተነጠቀው ከወገራ አውራጃ ሰሜን ጎንደር ወገራ አውራጃ ነው የሰሜን ወደ ሰሜን አውራጃ ስንሄድ ደግሞ የጸለምት የሚባለው ጸለምት የሚባለው የዛሪማና የድብ ባህር ወረዳዎች ሁለት ወረዳዎች ተወስደዋል እስከ ዋልድባ ታላቁ ገዳም ዋልድባ ድረስ እስከ ሰሜን ተራሮች ሰንሰለታማ ስር ነው የሚገኘው የዋልድባ ገዳም እሱን ሳይቀር ነው ተሻግረው ተከዜን ተሻግረው ወደ ትግራይ የወሰዱት እሺ መሬቱን ይወሰዱት ይረሱት ለምን እንገደላለን ለምን ጎንደሬ ይገደላል ይሄ ነው ጥያቄው ለምን ይህ ስርዓት አልፎ ነገ አብረን መኖር የምንችል ሰዎች ሁነን ሳለ የኛን ዘር ማጥፋቱ እንዴት ቢታሰብ ነው በአንደኛው ክፍለ ዘመን የሰው ልጅን ዘር ለማጥፋት ማሰብ ምን ይባላል ይሄ ሁላችንም በአንድ ቋንቋ ልንናገረው ይገባል ይሄን ስለዚህ ተናገርክ ተብዬ እኔ ከደረጃ መታወርዱ ከሆነ ይቺ እናንተ የምታስቡላት ሀገር የሰው ልጅ አስተሳሰቡ ይቀየር ይችላል እንደ ዘመኑ እኛ ግን ባለንበት ነው የምንረግጥ
የዛሬ 60 ዓመት የነበረው ፖለቲካ አሁንም በዛው ነው የሚቀጥለው ያለው። በኢሃፓ ዘመን ምን ተደርጎ ነበር? ከኢሃፓ የበለጠ ጠንካራ ድርጅት አልነበረም። ያን ድርጅት እንዴት እንደተጠቀሙበት እነዚህ የሰመኑ ሰዎች ታውቃላችሁ። ህዝባዊ ወያኔ ሀርነት በኢሃፓ ውስጥ ነበር። ህዝባዊ ወያኔ ሀርነት በኢዲዩ ነበር። ህዝባዊ ወያኔ ሀርነት በደርግ ውስጥ ነበር። በኢህድንም ነበር። በህዋትም ነበር። በሻቢያ ነበር። እነዚህ ሰዎች ምን እየሰሩ እንደሆን ከነሱ መማር እንኳን አንችልም። ዛሬ በመካከላችን ገብተው እርስ በርሳችን የሚያናከሱን እነሱ መሆናቸውን ለመናገር እንኳን ስንት ነው የሚሸማቀቅ? ተዋቸው እባክህ ይላል። ተዋቸው ጅል ጅልና ፈሪ በጥሉ ይገላግላል። ተዋቸው ነው የሚልህ። ተዋቸው። እሺ ተውኩ፣ እኔ ዝም እላለሁ። በቃ ምንድን ነው የሚሰራው ከዚህ በኋላ? አላስ ጨረስን ማለት ነው። አንድ ቀን ሁለት ቀን ተጮህ አደባባይ ተወጣ፣ በቃ አለቀ። እነሱ ዛሬ የሰሩትን ሌሊት መክረውበት ነው የሚያድሩ። የነገውን ጥፋት ከጥፋት ላይ ጥፋት የሚሰሩት እየተማከሩ ነው። የእኛ ግን ራስን ለመከላከል እንኳን ተሸማቀን ነው። በዚህ አይነት እንመኛለን እንጂ ነፃነቱ ምናልባት ህወሓት በራሱ ጊዜ ይወድቃል። ማስተዳደር አይችልም፣ ደሞዝ መክፈልም አይችልም። ግን እኛ ግን ነገም ከህወሓት በኋላ እንዲህ አይነት ማህበረሰብ ይዘን አገር እና ስርዓት ጠንካራ ስርዓት መገንባት አንችልም። እውነት ለመናገር የምንፈራ ሰዎች ነፃነት እንመኛለን እንጂ አናገኛትም። በመጀመሪያ የምናገረው ነገር እውነት መሆን አለበት። እውነት ካልሆነ አደባባይ ወጥቼ መናገር አልችልም። እየተሸማቀኩ መሄድ ከሆነ ራሴ ያላመንኩበት ካመንክበት በዓላማ እስከ ሞት ነው። ይህ ነው ለጥሩ ነገር የሚያደርስ። ወንድ ልጅ ወንድም ሆነች ሴት ልጅ ለአለመችበት ዓላማ እስከ ጫፍ መድረስ መሄድ አለበት። እስከ ህይወት ዋጋ ለመክፈል ነው። በዚህ ነው ውጤት የሚገኘው። ይሄ እንዲህ ብልሳ እንዲህ ብሉኝሳ የነሳ መንደር የትም አያደርስም። የቡና ወሬ ሆኖ ይቀራል። መጣ ዝም በሉ። አይ ተውት ባካቸው እሱን። ይህ ነው ኢትዮጵያዊነት። ይሄ በሰለጠነው ዓለም በ21ኛው ክፍለ ዘመን የተማረው ማህበረሰብ የወረሰውና የሚያወርሰው ስደት ነው። አዲሱ ወጣት ትውልድ ስደትን ያስተማረው ማን ነው? የተማረው ምሁራን የሚባለው ነው። ምሁራን የሚባለው ስደትን አስተማረው። በሰለጠነው አገር ሆኖ ዶላር ይልካሉ ለቤተሰቦቹ። ነገም የቀረው ወጣት በሙሉ ከሀገር መውጣት ነው። ይህ ነው የመጥፎ ምሳሌ የተማረው ማህበረሰብ ነው። ኢትዮጵያዊነትን በአናቱ ያቆመ የተማረው ማህበረሰብ ነው። ይህ አይደለም ገበሬው፣ ያልተማረው ነጋዴው፣ ይኸው እያለቀሰ ደም እያለቀሰ ሀገሩ የሚኖረው እየሞተ ያለው ያ ያልተማረ ነው። ተማር መማር ማለት ለስደት ራስን ማዘጋጀት ከሆነ ሳይማር ቢቀር ይሻላል። ለዚህ ለስርዓተ ትምህርት የሚወጣው ገንዘብ የተቃጠለ ሀብት ነው። ሀገሪቱ ስታወጣ የኖረችው ለዚህ ምሁር ለሚባለው ኪሳራ ነው፣ ትልቅ ኪሳራ። አላስፈላጊ ነበር። ባልተማረ ባልሰለጠነ ይሻል ነበር። አገሩን ለቆ አይሰደድም ነበር። አገሩን ለማንም ከብትረኛ አስረክቦ አንጨብጭቦ ዛሬ የጎሪጥ የቡና ወሬ በማውራት የወሬ ሱስ ተይዞ አይቀርም ነበር። ዛሬ የተወሰኑት ለሀገራቸው የሚሰበሰቡት የተወሰኑት ብቻ፣ ስለ ሀገራቸው የሚወያዩት የተወሰኑት ብቻ። እስኪ ለምሳሌ በአንድ እንደ ዋሽንግተን ያለ በሰሜን አሜሪካ የሚኖሩ ኢትዮጵያን በስንት ሺህ ይቆጠራል? በመቶ ሺህ የሚቆጠር ህዝብ እያለ የሚሰበሰቡት 500 አይሞሉም። ለእሳት መዋጮ የሚያወጡትም እንደዚሁ ነው። ይህ ሁሉ በሚሊዮን ደረጃ የሚቆጠር ኢትዮጵያውያን የዕለት የዕለት ዜናውን እየሰሙ ግን ገንዘብ የሚያወጡትና የሚከፍሉት 3000 አይሆኑ። ይህ ነው እንግዲህ የተማረው ኢትዮጵያዊነት ማለት ይህ ነው። ይህን እንኳን ማሰብ የማይችል እንደዚህ አይነት ግለኝነት፣ እንዲህ አይነት ማህበረሰብ ይዘን ነው ለውጥ የምናየው። በጣም ያሳዝናል። በጣም ያሳዝናል። የተከታተላችሁና እስካሁን አብራችሁ የቆያችሁ መልእክቴን የሚያስተላልፋችሁ ሸርም ያደረጋችሁ ከልብ አመሰግናለሁ። መልካሙን ነገር ለኛ ይበል። ድል ለግፉአን እንዲሆን እመኛለሁ። አመሰግናለሁ።
I am the